አራተኛው የህዝብ ተወካዮች ምክር ቤት አምስተኛ ዓመት የሥራ ዘመን 40ኛ መደበኛ ስብሰባውን ዛሬ አካሂዷል። ምክር ቤቱ በፌዴራል መንግሥት የ2008 ረቂቅ በጀት ላይ ዝርዝር ውይይት በማካሄድ ከ223.3 ቢሊዮን ብር በላይ በጀት አጽድቋል። የኢፌድሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝም ከምክር ቤቱ አባላት ለተነሱ ጥያቄዎች ማብራሪያ ሰጥተዋል። ከምክር ቤቱ አባላት የተነሱ ጥያቄዎችና ጠቅላይ ሚኒስትሩ የሰጡትን ማብራሪያ የመጀመሪያ ክፍል ዝግጅት እንደሚከተለው እናቀርባለን። በውጭ ሀገር የሚገኙ ዜጎች ለሀገር ልማት ብልጽግናና እድገት በጎ አስተዋጽኦ እንዳላቸው ይታመናል። በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገሪቱ በሚካሄደው የሰላም የልማትና ዲሞክራሲ ስርዓት ግንባታ በቂ ግንዛቤ እንዲኖራቸው፣ ንቁ ተሳታፊ እንዲሆኑና ተጠቃሚ የሚያደርጋቸው የተለያዩ የፖሊሲ አቅጣጫዎች በመንግስት መቀመጣቸው የሚታወቅ ነው። እነዚህ ፖሊሲዎች ተግባራዊነታቸውና በዚህም ኢትዮጵያና ትውልደ ኢትዮጵያን የሀገሪቱን ልማት በማፋጠን በኩል እያበረከቱ ያለው አስተዋጽኦ በምን ደረጃ ላይ ይገኛል? በተለይ በሁለተኛው የእድገትና ትራንስፎርሜሽን እቅድ በውጭ የሚኖሩ ኢትዮጵያና ትውልደ ኢትዮጵያን በኢንቨስትመንት፣ በቴክኖሎጂ ሽግግርና በመሳሰሉት ለማሳተፍ ምን ታስቧል ቢብራራ? ሁለተኛ፣ ህገወጥ የሰዎች ዝውውርን ለመግታት መንግስት ከቅርብ ዓመታት ወዲህ የተለያዩ እንቅስቃሴዎችን ማድረጉ ባይካድም በህገ ወጥ ደላሎችና በሌሎች የተለያዩ ምክንያቶች ሳቢያ ችግሩን ሙሉ በሙሉ መቅረፍ ሳይቻል ቆይቷል። መንግስት ይህን የህገ ወጥ የሰዎች ዝውውር ችግር አሳሳቢነት አጽንኦት በመስጠት ስር ነቀል እርምጃዎችን ለመውሰድ ያለው ዝግጁነት ምን ይመስላል? በውጭ የሚኖሩ ኢትዮጵያውያንን በተመለከተ የተነሳውን ጥያቄ አስመልክቶ ኢትዮጵያውያንና ትውልደ ኢትዮጵያውያን በአገራቸው ልማት አሁን ባለበት ደረጃም የማይናቅ ድርሻ እየተጫወቱ ነው ያሉት። በተለይ ደግሞ አዳዲስ የንግድ ስርዓቶች፣ ዘመናዊ የሆኑ አገልግሎቶችን በመስጠት ዙሪያ በዚህ በመዲናችንም ጭምር ከፍተኛ አስተዋጽኦ እያበረከቱ ያሉት የኢትዮጵያውያንና ትውልደ ኢትዮጵያውያን አሉ። ይሄ ተሞክሮ በአንድ በኩል ዘመናዊ የንግድ ስርዓትና አገልግሎት አሰጣጥንም ጨምሮ ወደ ሀገራችን እንዲገባ ትልቅ አስተዋጽኦ አበርክቷል። ይህም ሆኖ ግን መሆን በሚገባው ደረጃ ያደገ ነው ብሎ መውሰድ አይቻልም። ስለዚህ ቀጣይ ስራዎች ትኩረት አድርገን መስራት ይገባናል። ከዚህ አኳያ መንግስት፣ የፌዴራል መንግስትም ሆነ የክልል መንግስታት የኢትዮጵያውያንና ትውልደ ኢትዮጵያውያን በየክልሎቻቸውም ሆነ እንደዚሁም ደግሞ በአገር ደረጃ አስተዋጽኦአቸውን እንዲያበረክቱ ለማድረግ መጠነ ሰፊ እንቅስቃሴ እያደረጉ ነው ያሉት። በቅርቡ እንዳያችሁት የትግራይ ክልል ሰፊ የሆነ በሺዎች የሚቆጠሩ ትውልደ ኢትዮጵያውያንና ኢትዮጵያውያን የትግራይ ተወላጆች የሆኑ እና በትግራይ ልማት ለመሳተፍ የሚፈልጉ በርካቶች አገራችን መጥተው እንቅስቃሴ እንዳደረጉ ይታወቃል። በተመሳሳይ መንገድ የኦሮሚያ ክልልም በቅርቡ በሐምሌ ወር ውስጥ ይሄ ስራ ይከናወናል። የፌዴራል መንግስትም ክልሎች ለሚያደርጉት እንቅስቃሴ ከፍተኛ ድጋፍ እያደረገ ያለበት ሁኔታ አለ። ከዚሁ ባሻገር በአገር ደረጃ የዳያስፖራ ሳምንት ተብሎ በነሐሴ ወር የሚከበር አለ። በአገር ደረጃ እንደዚሁ እንቅስቃሴ እናደርጋለን። ስለዚህ በሚቀጥለው ጊዜ ያለፈውን የእድገትና ትራንስፎርሜሽን እቅድ አፈጻጸማችንንም እንደዚሁም የሚቀጥለውን የእድገት ጉዞ እና የትራንስፎርሜሽን እቅድ አካሄዳችን በተመለከተ ከዳያስፖራውም ጋር ወይም ከኢትዮጵያውያንና ትውልደ ኢትዮጵያውያን ጋራ ውይይት እናካሂዳለን። በዚህ ውይይት ወቅት ግብአቶችንም እናገኛለን። ከዛም አልፎ ለተሳትፏቸው ምቹ ሁኔታ እንፈጥራለን። ክልሎች ሆነ ፌዴራል መንግስት ይህንን ስራ ሊሰሩ የሚችሉ ተቋማትን አደራጅቷል። የዳያስፖራ ፖሊሲም ወጥቷል። ስለዚህ እነዚህ ነገሮች ተጣምረው ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራቸው ዙሪያ ከፍተኛ እንቅስቃሴ እንዲያደርጉ አስተዋጽኦም እንዲያበረክቱ ለማድረግ የተጀመረ ስራ አለ። ይሄን አጠናክረን የምንቀጥል ይሆናል። እስካሁን ባለውም ግን አስተዋጽኦአቸው የማይናቅና ምስጋና ሊቸረው የሚገባ ነው የሚል አስተያየት ነው ያለኝ። ህገወጥ የሰዎች ዝውውርን ለመግታት የምናደርገውን እንቅስቃሴ በተመለከተ በመጀመሪያ ደረጃ ይሄ ስራ ህዝቡ ባለቤት ሆኖ እንቅስቃሴ እንዲያደርግ የጀመርነውን ማስቀጠል ነው የሚሆነው። ከዚህ አኳያ
كغتر قبلي جمرو اسك فيدرال منغست درس انكسكاسيو يتكاهيدن يالو بزي گوداي لاي حزبو ميادرگاچو وييتوچنا مگباباتوچ وساين درشا ميچاوتو ناچو ولاجوچ هيمانوت اباتوچ ممهران اندزيهم دگمو ليلوچ كوطاتوچ گارا بگارا يميگنانيو هايلوچ يوطاتوچو راساچو ادرجاجيتوچ يسيتوچ ادرجاجيتوچ اندزي بمولو بميادرگوت انكسكاسي نو لوط ليمتا يميچلو سكاوم بالن گمگمام كفتنيا لوطوچ يمتو اندالن نايالن نگر گن النزيه قوت دلالوچن بتملكته لتنساو تياكيم منغست كفتنيا انكسكاسي بمادرق بتلي كدبوب يتوبيا كفل جمرو اسك دبو افريكا يتزرقاون يدلالوچ مرب لما بتاتس چلوال يهينن اتناكرو مقتلنو اهم بولتنيا درجة يتسرى يلو كسمينو ياغراچنا كمرابو ياغراچن كفلوچ بمنسات اسك ليبيا اسك طاليانا بزا اكابي بالو اكابيوچ يالو دلالوچن ينزين مرب يمبطاتس گداي نو بقربو اندياچوت ي انترپول حالافي يهونو گلسبم چمر كني غارم وييت ادرگنال تيمي ملكتاچونم اكالات اگينتوال سلازي هين مرب بغارا انبطاتس يميل عالم اقف تببر الله بزي تببر مسرت يدلالوچن مرب ك ايتيوبيا سودان جمرو اسك ليبيا كذا مالفو ود اوروبا درس يتزرقاون يهن مرب بغارا لمبطاتس يجمبر نو سرال ايتيوبيا بزين كسكاسي وست يا مايجريشن كونسل سبسابي هنا يسراچ يالچبت نيتا سلال يهنن استواصواچنن بمابركت لاغراچنن يهغوت يسوش زورن مكتات يميگبان يهنال يهن ده تطبقو هونو بهغاوي منغد يتشاله نورو يتشاله غبي لماغنيت يمينقساقسو ايتيوبياويانن مابرتاتات يميگبان يهنال كزي اكوايا لتكبرو مكربيت ياقربنو اواج عال اندمتاستاوسوت يهن اواج بميقتلو غزي اندميصدق تسفا درگالو اواجو بميصدقبت غزي هغاوي زوورونم گون لگون يمابرتاتاتنا سرعت بالو منغد يماسكيت گوداي ليلانياو سراچن يهنال مالتنو በድገትና ትራንስፎርሜሽን ዘመኑ አገራችን ስትራቴጂካዊ አጋርነትና ወዳጅነትን ከማጠናከር አኳያ በተለይም ከጎረቤት አገሮች ጋር ያደረገችው ሁለገብ እንቅስቃሴ ውጤት እንዴት ይገመገማል? በሌላ በኩል የኤርትራ መንግስት በቀጠና ያከናወነው ያለው የማተራመስ አባዜ ካለማቆሙ ጋር ተያይዞ ዓለም አቀፉ ማህበረሰብ ጫና ተጨባጭ ውጤት እንዲያመጣ ከማድረግ አኳያ የተገኘው ውጤትና በቀጣይነት መንግስት ሊከተለው የሚገባው ስትራቴጂ ቢብራራ የኤርትራ መንግስት የግፍ አገዛዝ በመሸሽ እና የደቡብ ሱዳን አለመረጋጋትን ተከትሎ አገራችን ከአፍሪካ ከፍተኛ ቁጥር ያለው ስደተኞችን በመቀበልና በተገቢው በመንከባከብ አኳያ አገሪቱን ከአፍሪካ አንደኛ እንዳደረጋትና ይህም በአፍሪካም ሆነ በዓለም አቀፍ ማህበረሰብ ዘንድ ተቀባይነትና አድናቆት መቸሩ ይታወቃል። ይሁን እንጂ የስደተኛ ቁጥር በከፍተኛ ፍጥነት እየጨመረ ከመሄዱ አኳያ ችግሩ በመንግስት በጀት ላይ ራሱን የቻለው ተጽዕኖ ሊኖረው ይችላል ወይ? ካለው መንግስት ሊከተለው የሚገባው ስትራቴጂ ቢብራራ? ከዚህ ቀደምም ለተከበረው ምክር ቤት በተደጋጋሚ ሪፖርት እንዳደረግነው ዋናው የውጭ ጉዳይና የደህንነት ፖሊሲያችን በአካባቢያችን ሰላም እንዲረጋገጥ የጋራ ጉርብትና እና ልማት እንዲከናወን تسسرو يغولبته هيدو بايكونومي يمچرشاون درجة يازا يايكونومي يغارا تببر انا قنجت يمفتر وحدتنم اغرام بمچرشام يمفتر استراتيجي ازن سنسرا قويتنال كغوربيتو تشاچن غار بتلييم كشابيا منغست وچي كاللو غوربيتو تشاچن غار يمنا درگو انكسكاسي እጅግ ውጤታማ ነው ብሎ መውሰድ ይቻላል። ከዚህ አኳያ ከኬንያ ከጅቡቲ ከሱዳን ጋር የተፈራረምናቸውና በተግባር እየሰራናቸው ያለው ስራ በጥሩ ደረጃ ላይ ይገኛል ብሎ መውሰድ ይቻላል። ትብብራችንም በኢጋድ ማቀፍና በባይላተራል ለብቻችን በመናደርጋቸው ግንኙነቶች እጅግ አመርቂ በሆነ ደረጃ እየተካሄደ እንዳለ ይታወቃል። ስለዚህ ይሄን አጠናክረን የመቀጠል ጉዳይ ነው። የተከበሩ የምክር ቤት አባል እንዳነሱት የሻቢያ መንግስት አካባቢውን የማተራመስ አባዜውና ፖሊሲውን እስካሁን ማልቀየረም
سلازي ይሄንን ፖሊሲ የማይቀይርበት መሰረታዊ ምክንያት ደሞ አለው በአገሩ ውስጥ የተከሰቱ ችግሮችን ውጫዊ አድርጎ ለህዝቡ ለማሳየት ብቻኛው መንገድና አማራጭ ሌሎች ያጠቁኝ ስላለ ወደ እነዚህ ትኩረቴን አድርጋለሁ ብሎ ህዝቡን የማታለል የማታለያ መንገድና ስትራቴጂ ነው ስለዚህ ባጭር ጊዜ ውስጥ ያቆማል ተብሎ አይወሰድም ይሄንን ፖሊሲ መቀየር ያለበት ከሆነ መጀመሪያ በውስጥ ጉዳዩ በማተኮር በመቶ ሺዎች የኮበለሉ ያሉ ወጣቶችን ለማዳን የውስጥ ፖሊሲ ለውጥ ማድረግ ያስፈልጋል። ይሄንን የውስጥ ፖሊሲ ለውጥ ካላደረገ በስተቀር ጎረቤቶቹን በተለይም ኢትዮጵያን እና ጅቡቲን በማተራመስ ይሄንን አጀንዳውን ውጫዊ ለማድረግ መስራቱን የሚቀጥል ይሆናል። ይሄ ሰርቫይቫል ወይም ደግሞ የመኖሪያው አጀንዳ ሆኗል። ስለዚህ ከዚህ በኋላ የኢትዮጵያ መንግስት ከዚህ ቀደም ያያዛቸውን ፖሊሲዎች አሁንም አጠናክሮ መቀጠል ያለበት መሆኑ እንደተጠበቀ ሆኖ ዋናው ጉዳይ የኢትዮጵያ ህዝብም ሆነ የኤርትራ ህዝቦች የሚጠቀሙት ከሰላም ነው። ስለዚህ ሰላም ለኛ የመጀመሪያውም የመጨረሻውም ይሆናል። ነገር ግን የኤርትራ መንግስት አሁን በያዘው ፖሊሲ የሚቀጥል ከሆነና ኢትዮጵያንና ሌሎች አጎራባች አገሮችን ለማተራመስ የያዘውን ስትራቴጂ የማይቀይር ከሆነ ተገደን እርምጃ የምንወስድበት ሁኔታ ሊፈጠር ይችላል። ስለዚህ ይሄ በሚሆንበት ጊዜ የኢትዮጵያን ህዝብ በማሳወቅ የኢትዮጵያ መንግስት ሰላምን የሚፈልግ መሆኑ እንደተጠበቀ ሆኖ ነገር ግን ሁሉ ጊዜ ሰላም የሚያውቅ ጎረቤት ባለበት ሁኔታ በአጋምን የተጠጋች ቁልቋል እንዳንሆን ሁሉ ጊዜ ጥንቃቄ ማድረግ ስለሚገባን ጊዜው ሲደርስ ለኢትዮጵያ ህዝብ ገልጸን አስፈላጊውን እርምጃ መውሰድ የምንገደድበት ሁኔታ ይኖራል። ይሄንን ለዓለም ህብረተሰብም አሳውቀናል። የዓለም ህብረተሰብም እስካሁን ድረስ ይሄን መንግስት አጥፊ ተግባሩን በመገንዘብ ማዕቀብ እንደጣለበት ይታወቃል። የጣለውን ማዕቀብ በተመለከተ ወደ ተግባር እንዲሸጋገር በየጊዜው እየጠየቅን እንገኛለን። ገሚሱ ወደ ተግባር የተሸጋገረ አለ፣ ገሚሱ ያልተሸጋገረ አለ። ይሄን አጠናክሮ መቀጠል አለበት። ይሄ መንግስት ፖሊሲውን በመቀየር ወደ ሰላማዊ መንገድ እንዲመለስ ጠረጴዛ ዙሪያ ችግሮችን ለመፍታት ለመደራደር ዝግጁ እንዲሆን የሚያደርጉ እርምጃዎችን የዓለም ህብረተሰብን መውሰድ ይገባዋል። ይሄን ስራችንን አጠናክረን እንቀጥላለን። ከዚህም ባሻገር በቅርቡ የተባበሩት መንግስታት የሰብአዊ መብት ካውንስል ያወጣው ሪፖርት በመንግስቱ ዙሪያ እና ህዝቡ ምን ያክል እየተሰቃየ እንዳለ በግልጽ ያሳየበት ሁኔታ አለ። የዓለም ህብረተሰብም ይሄን ሪፖርት ተቀብሎ አስፈላጊውን እርምጃ ይወስዳል የሚል እየጠበቅን እንገኛለን። ስለዚህ በእኛ በኩል አሁንም ሰላም ብቸኛው አማራጫችን ነው። ሰላም የእድገት መሰረት ነው። ስለዚህ ለሰላም አበክረን እንሰራለን። አሁንም ጥያቄያችንና የሰላም እጅ ዘርግተን በጠረጴዛ ዙሪያ ተደራድረን ያሉትን ችግሮች ለመፍታት ሙሉ ዝግጁነት አለን። ይሄ ሳይሆን ቢቀርና ተገደን ሰላማችንን ለማስከበርና ራሳችንን የመከላከል መብታችንን መጠቀም ያለብን ከሆነ እንደወትሮም የኢትዮጵያን ህዝብ ነገረንና አስፈቅደን አስፈላጊውን እርምጃ መውሰዳችን የሚቀር አይሆንም። እስከዛው ድረስ ለተከበረው ምክር ቤት እንዳቀረብነው ሁሉ ለእያንዳንዷ ለሚያደርጓት ትንኮሳ የተመጣጠነ ዓለም አቀፍ ህግን የተከተለ እርምጃ ስንወስድ መተናል። አሁንም ይሄን አጠናክረን የምንቀጥል ይሆናል ማለት ነው። በሌላ በኩል እጅግ የሚያሳዝነው የአገሬው ህዝብ ወይም የኤርትራ ህዝብ ወጣት አልባ የሆኑ መምጣታቸው፣ ወጣቶች ከሀገራቸው እየኮበለሉ ያሉበት ሁኔታ መኖሩ፣ ኢትዮጵያም እና ሱዳን ከዛም አልፎ የመካከለኛ ምስራቅ አገሮች እነዚህን በሰፊ ቁጥር የሚጎርፉ ወጣቶች ለማስተናገድ የተገደድንበት፣ ይሄ ስራ የሞራል የሰብአዊነት የህጋዊም ግዴታችን በመሆኑ ከዚህ አኳያ በመቶ ሺዎች የሚቆጠሩ ወጣቶችን
እና ከዚህም ቁጥሩ የማይናቅ ወታደሮች የሆኑትን በማስተናገድ ግዴታችን ሆኖ ነው ያለው። ስለዚህ ለኢትዮጵያ እና ለኤርትራ ህዝብ አንድነትና ሰላም ወንድማማችነት ስንል ይህን መሸከም ያለብን መሆኑ ጋህድ ነው። ስለዚህም ከኤርትራ ህዝብ ጋራ ችግር የለለን የወንድምና እህት የሆነው ይሄ ህዝብ ሲሰቃይ ዝም ብሎ ማየት ስለማይቻል ከዚህ አቋያ የኢትዮጵያ መንግስት አሁን የወሰዳቸው ሐላፊነቶች ለልቀበለው የሚገባ ሐላፊነት አድርገን ማየት እንዳለብን የኢትዮጵያ ህዝብም ይሄን በሚገባ የሚያውቀው እንደመሆኑ መጠን ወደፊትም የሚቀጥል መሆኑን ለመግለጽ ፈልጋለሁ። የኤርትራ ብቻ ሳይሆን ጎረቤቶቻችን ያልተረጋጉ በሆነባቸው ከደቡብ ሱዳን ከሶማሊያ እንደዚሁ ሰፋፊ ቁጥር ያላቸው ስደተኞች ወደ ሀገራችን መጥተው ተጠልለው ነው ያሉት። እነዚህንም ወንድሞቻችንና አይቶቻችንን የማስተናገድ ዓለም አቀፍ ኃላፊነታችን እና ሰብአዊና ሞራል ኃላፊነታችንንም መወጣት ያለብን መሆኑ ይሄ ተግባር አሁንም አጠናክረን የምንቀጥል ይሆናል። የምርምር ስራ ለሀገራችን ቀጣይ እድገት ወሳኝ ሆኖ ሳለ በበጀት አመዳደብ ላይ የተሰጠው ትኩረት ምን ያህል እንደሆነ ማብራሪያ ቢሰጥ። በተለይ የባዮ ቴክኖሎጂ ምርምር የግብርና ኢንዱስትሪ ዘርፎች ለእድገት ምርምር በተመለከተ ያለንበት ደረጃና ለምርምር የተያዘው በጀት ላይ ተጨማሪ ማብራሪያ ቢሰጥ። ሁለተኛ በአገራችን የውጭ ምንዛሪ ወጪ ለመቀነስ የሚያስችሉ በአገር ውስጥ የተለያዩ ምርቶች በብዛት በአይነት ይመረታሉ። ጥራታቸውም በየጊዜው በመሻሻል ላይ ይገኛል። ለምሳሌ የተለያዩ አይነት የተሽከርካሪ መገጣጠሚያዎች፣ የኤሌክትሪክ እቃዎችና መሰል የኢንዱስትሪ እቃዎች ሊጠቀሱ ይችላሉ። ከዚህ አንፃር ከውጭ የሚገባ እቃዎች በአገር ውስጥ ምርት ለመተካት በቀጣይ ምን አቅጣጫ ተይዟል? በተለይ መንግስት ግዢ ስፔሲፊኬሽን በአገር ውስጥ ለሚገጣጠሙ ምርቶች ግምት አይሰጥም። እንዲሁም የታክሲና ሌሎች ማበረታቻዎች ለማድረግ መንግስት የያዘው አቅጣጫ ምን ይመስላል? እንደሚታወቀው እስካሁን ድረስ ሀገራችን በምርምር ዘርፍ ይሄ ነው የሚባል ተቋማዊና ሰብአዊ አቅም ያልነበራት ሀገር እንደነበረች ይታወቃል። በተወሰነ ደረጃ የግብርና ምርምር የተወሰነ እድሜ ያስቆጠረና የተሻለ ስራም አሁን ላገኘናቸው ውጤቶችም የማይናቅ ድርሻ የተጫወተ እንደሆነ ይታወቃል። ከዛ ባሻገር ያሉ የምርምር ዘርፎች ገና በእንጭጩ ያሉ የሰብአዊ አቅሙም የሌሎች የቁሳቁሶችም ሆነ ሌሎች አቅሞች በሚፈለገው ደረጃ ያልተደራጁ ሆነው ይቆዩ እንደሆነ ይታወቃል። ይሄም ምክንያቱ የሀገራችን ኢኮኖሚ ባደገ መጠን የምርምር ባጀት አመዳደብም በዚያው ልክ ማደግ ያለበት በመሆኑ የተከሰተ ነው ብሎ መውሰድ ይቻላል። ከዚህ አኳያ የምርምር ስራዎችን የሚሰሩ ተቋማት ማደራጀትና እነዚህን ማጎልበት ነው የሚሆነው። በተለይ ደግሞ አሁን ባለው የእድገታችን ደረጃ በርካታ ዩኒቨርሲቲዎች ተከፍተዋል። እነዚህ ዩኒቨርሲቲዎች በሙሉ የምርምር ስራ እንዲሰሩ ይጠበቅባቸዋል። ከልማቱ ጋራ በቅርብ ተሳስረው የምርምር ስራው ላይ ችግር ፈቺ በሆነ መንገድ ማካሄድ የሚገባቸው ይሆናል። አገራችን አሁን ባለችበት የእድገት ደረጃ ምርምሩ በአብዛኛው ተግባር ተኮር የሆነ ምርምር መሆኑ አይቀርም። ፈረንጆች አፕላይድ ሪሰርች የሚሉት ምርምር ነው በእኛ አገር በአብዛኛው መካሄድ ያለበት። ከዚህ ጎን ለጎን ግን ሌሎች መሰረታዊ ምርምሮችም መካሄድ ያለባቸው ይሆናል። የምርምር ስራችንን በተመለከተ መንግስት በየአመቱ በሳይንስና ቴክኖሎጂና ኢኖቬሽን ምክር ቤት አማካይነት ለተመራማሪዎች የሚሆን ባጀት እያደገ የሚሄድ ባጀት እየመደበ ነው የቆየው። በዘንድሮም አመት በተመሳሳይ መንገድ እያደገ የሄደ ባጀት ተመድቧል። ልክ የባጀቱ እድገት የሚመጥን ወደ 20% የሚሆን እድገት እንዲያሳይ ተደርጓል። ከዚህ በተጓዳኝ ግን አዳዲስ የምርምር ዘርፎችን ማቋቋም ስላለብን የባዮቴክኖሎጂ የምርምር ዘርፍ ለግብርናው፣ ለሕክምናው እንደዚሁም ደግሞ ለኢንዱስትሪ ልማታችንም ጭምር የሚያገለግል ምርምር የሚካሄድበት ፈጥነን ሌሎችን ለመድረስ የሚያስችለን የምርምር ዘርፍ እንደመሆኑ መጠን መንግስት በዚህ አመት ወደ 100 ሚሊዮን ብር ለዚህ ምርምር መድቧል። ስለዚህ ይሄ በታዳጊ
የሀገር ታሪክ ውስጥ ትልቅ የምርምር ባጀት ነው ተብሎ ሊወሰድ የሚገባ ነው የሚሆነው። ከባዮቴክኖሎጂ ዘርፍ በዘንድሮ ዓመት አገር አቀፍ የባለሙያዎች ቡድን ተቋቁሞ አዲስ አበባ ዩኒቨርሲቲ ያለበት ሌሎች በዚህ ዘርፍ ያሉ ተመራማሪዎች የተሳተፉበት የባዮቴክኖሎጂ ምርምር ፍኖተ ካርታ ተዘጋጅቷል። በዚህ ይሄን መሰረት አድርገን እናካሂዳቸው ምርምሮች በዚህ አመት 100 ሚሊዮን መመደባችን አንድ ርምጃ ወደፊት ነው። በየአመቱ ደግሞ እያደገ የሚሄድ የባጀት አመዳደብ ይኖርዋል ብሎ መውሰድ ይቻላል። ስለዚህ ከምርምር አኳያ በተለይም የቀጣይ ምርምሮች ላይ ትኩረት አድርገን እንሰራለን። በእጃችን ያሉ ምርምሮችንም በተለይም የግብርና ምርምሮች አሉ። ከዛም አልፎ በኢንዱስትሪ ዘርፍ የተለያዩ ኢንስቲትዩቶች የሚያደርጓቸው ምርምሮች አሉ። የሳይንስና ቴክኖሎጂ ዩኒቨርሲቲዎች አቋቁመናል። በአንጋፋ ዩኒቨርሲቲዎችም እንደዚሁ 10 የቴክኖሎጂ ኢንስቲትዩቶች ተቋቁመዋል። እንደዚህ ሁሉ አደረጃጀቶችና የሰው ኃይል እድገት የተፈጠረው እነዚህን ምርምሮች ለማካሄድ ነው። መንግስት እነዚህን ተቋማት በማጠናከር ምርምሩም ውጤታማ እንዲሆን ተግባር ተኮርና ችግር ፈቺ እንዲሆን አስፈላጊውን ጥረት ሁሉ የሚደረግበት ይሆናል። የሀገራችን የውጭ ምንዛሪ ፍላጎት ከጊዜ ወደ ጊዜ እያደገ መጥቷል። ስለዚህ የውጭ ምንዛሪን በአንድ በኩል ኤክስፖርታችንን በማሳደግ በሌላ በኩል ደግሞ ኢምፖርት የሚተኩ እቃዎችንና ሸቀጦችን በሀገር ውስጥ በማምረት የውጭ ምንዛሪ ችግራችንና ጉድለታችንን ለማቃለል ጥረት ማድረግ እንዳለብን ተቀምጧል። ከዚህ አኳያ የህግ ማዕቀፉ ይሄን የሚደግፍ እንዲሆን ለማድረግ ሲሰራ ነበር የቆየው። እስካሁን ባለው ሁኔታ በሀገር ውስጥ የሚመረቱ ምርቶችን በተመለከተ በግዥ ስርዓታችን ውስጥ ለሀገር ውስጥ ምርቶች ልዩ ትኩረት የሚሰጥ የግዥ ስርዓት አለን። ነገር ግን ይሄ የግዥ ስርዓት በቂ ሆኖ ባለመገኘቱ አሁን ተጨማሪ ጥናት ገንዘብና ኢኮኖሚ ልማት ላውንች ያደረገው ጥናት አለ። ይሄ ጥናት የተጀመረው ጥናት ሲጠናቀቅ ይሄን የግዥ ስርዓቱን ብቻ ሳይሆን በአጠቃላይ በአገር ውስጥ የሚመረቱ ምርቶች የአገር ውስጥ ገበያን በተወዳዳሪነት እንዲያገኙ ለማድረግ የሚያስችል ስርዓት በመዘርጋት ላይ እንገኛለን። ለሚቀጥለው የእድገትና ትራንስፎርሜሽን ዘመን ይሄ ስርዓት እንዲዘረጋ የሚደረግ ይሆናል። እስካሁንም ቢሆን ባለው ሂደት ውስጥ የሀገር ውስጥ ምርቶችን ለማበረታታት የሚያስችል በቂም ባይሆን ህጎችና ስርዓቶች የነበሩን መሆኑን ለመግለጽ እፈልጋለሁ። ይሄም ሆኖ የሀገር ውስጥ ምርቶች የሚመረቱበት ሁኔታ ዓለም አቀፍ ተወዳዳሪ ሆኖ መመረት አለባቸው። በኢትዮጵያ ውስጥ ለተመረቱ ጥራታቸው ተወዳዳሪነታቸው ዝቅተኛ የሆኑ ምርቶች ገበያ ውስጥ ገብተው ዋጋ ያገኛሉ ተብሎ ሊታሰብ አይገባም። በዓለም አቀፍ ደረጃ ተወዳድረው የሚመጡ ምርቶችን መዝጋት አለባቸው። የሚመጡ ምርቶችን ማሸነፍ አለባቸው። ለዚህ ለምሳሌ አንድ ምሳሌ ብንወስድ በአንድ ወቅት አገራችን የቻይና ጫማ በከፍተኛ ደረጃ የወረራት እንደነበረ ይታወቃል። ነገር ግን አገራችን ውስጥ የሚመረተው ጫማ ጥራቱም ዋጋውም እንደዚሁም ደግሞ ምቾቱም የተሻለ ሆኖ በመገኘቱ የቻይና ጫማ ከውጭ የሚገባው እንዲቆም ሆኗል። ይሄ የሆነበት ዋናው ምክንያት በአገር ውስጥ ተወዳዳሪ የሆነ ጫማ ማምረት በመቻላችን ነው። ስለዚህ በአገር ውስጥ ተወዳዳሪ የሆነ እቃ ሳናመርት ከውጭ የሚገባውን እቃ ማስቆም አንችልም። ይሄ በሚሆንበት ጊዜ በጥራት በዋጋ በጊዜ እና ተወዳዳሪ ያልሆነ ምርት በማምረት ወደ ኋላ ከማሽቆልቆል ውጪ አትራፊ የሆነ ውጤታማ የሆነ ስራ መስራት አይችሉም። ባለሀብቶቻችንም በዚህ ደረጃ በአገር ውስጥ በሚደረገውም ሂደት ውስጥ ተወዳዳሪ እርስ በርስ ተወዳዳሪ መሆን አለባቸው። ይሄ ነው ጥራት ለማሳደግ ዋጋ ለመቀነስ እና ተወዳዳሪ ለማድረግ የሚያስችላቸው። ስለዚህ የአገር ውስጥ ምርቶች ማለት በኳሊቲያቸው የቀነሱ ምርቶች ማለት እንዳይደለ ግን ግንዛቤ ሊወሰድ ይገባል ለማለት ነው። መንግስት አነስተኛና መካከለኛ ገቢ ላላቸው የከተማ ነዋሪዎች የቤት ባለቤት እንዲሆኑ ለማድረግ ባለፉት አመታት ያከናወናቸው ተግባራት በርካቶችን የቤት ባለቤት እንዲሆኑ አስችሏል። ይሁን እንጂ ከቅርብ ጊዜ ወዲህ ተገንብተው ለነዋሪው እየተላለፉ ያሉ የኮንዶሚኒየም ቤቶች ግንባታ ዋጋ የተጋነነ እንደሆነ በመግለጽ ባለ እድሎች የቅድመ ክፍያውን ዋጋ መክፈል አልቻልንም በሚል
የእድሉ ተጠቃሚ መሆን እንዳልቻሉ ይደመጣል። ከቤቶቹ ዋጋ ጋር በተያያዘ አንዳንዶች የኮንዶሚኒየም መኖሪያ ቤቶች ግንባታ መንግስት የመካከለኛና ያነስተኛ ገቢ ያላቸውን ዜጎች ለመጥቀም ያለመውን ግብ ሳይመታ ቀርቷል። በዚህም የሀብታሞች ንብረት ሆኗል የሚል ምሬት እየተሰማ ያለበት ሁኔታ አለ። በርግጥ ችግሩ አለ ወይ? ካለስ በመንግስት በኩል ምን መፍትሄ ታስቧል? ሁለት አገሪቷ ፈጣንና ተከታታይ ኢኮኖሚያዊ እድገት ከመስመዝገቧ በተጨማሪ ላለፉት አመታት የዋጋ ግሽበትንም ውጤታማ በሆነ መንገድ በአንድ ሀዝ መቆጣጠር መቻሏ ይታወቃል። ከዚህ ጋር ተያይዞ መንግስት ለ2008 የበጀት አመት የመደበው የካፒታልና የመደበኛ በጀት ከአምናው ከ20% በላይ ጭማሪ የታየበት ሁኔታ አበረታች ቢሆንም በተለይ ከቅርብ ጊዜ ወዲህ በአንዳንድ የምግብ ሸቀጦች ላይ እየታየ ያለ የዋጋ ጭማሪ ሲታይ የዋጋ ግሽበቱን ከፍ ሊያደርገው ይችላል የሚል ስጋት ፈጥሯል። ለመሆኑ የዋጋ ንረቱን ለመከላከል መንግስት እያደረገ ያለው ጥረት በምን ደረጃ ላይ ይገኛል? መንግስት አነስተኛና መካከለኛ ገቢ ላላቸው የህብረተሰብ ክፍሎች የኮንዶሚኒየም ቤቶችን ገንብቶ የመስጠት ፕሮግራም የቤቶች ልማት ፕሮግራም አዘጋጅቶ ሲንቀሳቀስ እንደነበረ ይታወቃል። እነዚህ የኮንዶሚኒየም ቤቶች የተከበረው የምክር ቤት አባል እንዳነሱትም በርካታ ዜጎቻችንን የቤት ባለቤት እንዲሆኑ አስችሏቸዋል። የኮንዶሚኒየም ቤቶች ዋጋ በተመለከተም ይሄ ጥያቄ ከተነሳ በኋላ በየጊዜው የዋጋ ሁኔታ ምን እንደሚመስል ለማጥናት ሙከራ አድርገናል። በዚህ ሂደት ውስጥ ያገኘነው እውነታ ቢኖር ዋጋው ከ1996 ከተጀመረበት ጊዜ ጀምሮ በየጊዜው በተወሰነ ፐርሰንቴጅ እያደገ ነው የመጣው። ያሁኑ ዋጋ የተለየ ጭማሪ አላሳየም። ስለዚህ የተሳሳተ መረጃ ይዘን እንዳንከራከር ያለው እውነታ ከመጀመሪያው ጀምሮ እስካሁንም ድረስ በየጊዜው የቤቶች ለህዝብ በሚተላለፍበት ጊዜ ወይም ለተጠቃሚዎች በሚተላለፍበት ጊዜ የተወሰነ ተጨማሪ አሳይቷል። ይሄ ተጨማሪ እንዲያውም በዘንድሮ አመት ከሌሎች ግዚያት በአንዳንድ ጊዜ ከነበሩ ግዚያትም አነስ ያለ እንደሆነ ያየነው። ስለዚህ በከፍተኛ ደረጃ ዋጋ ጨምሯል የሚባለው ነገር ብዙ ትርጉም የሚሰጥ አይደለም። እዚህ ላይ ችግሩን ግን ነቅሰን ማውጣት አለብን። ችግሩ ምንድነው? አንደኛ እነዚህ ቤቶች ለነዋሪው እንዲተላለፍ የተቀመጠው ፕሮግራም የተወሰዱ አመታትን በመቆጠብ ከዚህ ቁጠባ የመጀመሪያው ክፍያ በመክፈል የተቀረውን ደግሞ በሂደት ከባንክ ጋር ተሳስሮ በተወሰኑ አመታት ጊዜ ገደብ ውስጥ እየከፈሉ ለመጨረስ የሚያስችል ፕሮግራም ነው። በተለይም በ2080 ላይ ያለው ፕሮግራም ቁጠባ የጀመሩ ሰዎች የጀመሩት አምና ወይ ባቻምና ነው። ስለዚህ አሁን ለደረሳቸው የቤት ተጠቃሚዎች ክፍያውን በተመለከተ የሚከፍሉበት የጊዜ ገደብ የቁጠባ እርዝመቱ ለመጀመሪያ ክፍያ ድረስ የሚያበቃ እርዝመት አልነበረው። በአንድ አመት ቁጠባ ወይም በአንድ አመት ተኩል ቁጠባ ነው ወደ ቤቶች ማግኘት የሄዱት። ስለዚህ በዚህ ምክንያት የተፈጠረ የመጀመሪያውን ክፍያ ለመክፈል የመቸገር ሁኔታ ተፈጥሯል። ሁለተኛው ምክንያት ብዙዎቹ አነስተኛ ገቢ ያላቸው ሰዎች በገቢያቸው መጠን ወይም በገቢያቸው ልክ የቤት ፍላጎታቸውን መጠየቅ ነበረባቸው። ብዙዎቹ አነስተኛ ገቢ ያላቸው ተጠቃሚዎች 3 መኝታ ቤት ያለው ቤት ላይ ነው የተመዘገቡት። ስለዚህ የ3 መኝታ ቤት የመጀመሪያ ክፍያ ዋጋና የስቱዲዮ የመጀመሪያ ክፍያ ዋጋ የተለያዩ ናቸው። የአንድ መኝታ ቤት የመጀመሪያ ክፍያ ዋጋ የተለያዩ ናቸው። ስለዚህ ይሄ ፕሮግራም በሚቀረጽበት ጊዜ ባለ 3 መኝታዎችና ባለ 2 መኝታዎች ለመካከለኛ ገቢዎች ይሆናሉ የሚል ታሳቢ ነው። በስቱዲዮና በአንድ መኝታ ያለው ደግሞ አነስተኛ ገቢ ላላቸው የህብረተሰብ ክፍሎች ይሆናሉ በሚል ነው። ይሄ ደግሞ
ከመክፈል አቅማቸው ጋራ የተያያዘ ነው። ስለዚህ እነዚህን ቤቶች ፕሮግራም በመናደርግበት ጊዜ አንደኛው እያንዳንዱ ተጠቃሚ ሊከፍል በሚችለው መጠን ገቢውን እና የራሱን ሁኔታ አይቶ አነስተኛ ገቢ ያላቸው ህብረተሰብ ክፍሎች የስቱዲዮና የአንድ መኝታ ቤት ያለው ቤት የሚመዘገቡበትና ወደዚህ የሚሸጋገሩበት ስርዓት ካለ ማየት የሚገባን ይሆናል ማለት ነው። ባለ 3 እና ባለ 2 መኝታ ቤቶች ደግሞ መካከለኛ ገቢ ያላቸውና መክፈል ለሚችሉ ሰዎች መቀመጥ አለበት። ይሄ ዓለም አቀፍ ልምድ ነው። ስለዚህ ምኞት ቢኖረንም ባለ 3 መኝታ ቤት የመያዝ ፍላጎት ቢኖረንም ከገቢያችን ጋር አሳስረን ዋናው መጠለያ ማግኘት ከመሆኑ ጋር ተያይዞ መጠለያ ለማግኘት መስራት የሚገባን ይሆናል። ይሄን ከተጠቃሚዎቹ ጋራ በቅርብ ተወያይተን ይሄን ሽግሽግ እንዴት ነው ማካሄድ የምንችለው የሚል ማየት የሚገባን ይሆናል ማለት ነው። በሶስተኛ ደረጃ አነስተኛ ገቢ ያላቸው የህብረተሰብ ክፍሎች ከ20/80 ፕሮግራም በተጨማሪ 10/90 ፕሮግራምም አላቸው። አብዛኛው ሰው አነስተኛ ገቢ ያለው ሰው 10/90 ፕሮግራም ላይ መመዝገብ ሲገባው የተመዘገበው ግን በ20/80 ፕሮግራም ነው። ስለዚህ 10/90 የሰራናቸው ቤቶች ከተመዝጋቢው ቁጥር በላይ ናቸው። ምክንያቱም ፍላጎቱ በ10/90 ላይ አነስተኛ ስለነበረ ነው። የ10/90 ቤቶችን ሄዶ ያየ ሰው እኔ በአካል አይሄጄ ለማየት ሞክሬያለሁ በሚገባ በጥሩ ሁኔታ ሊያኖሩ የሚችሉ ቤቶች ናቸው ለአነስተኛ ገቢ ላላቸው ሰዎች። ስለዚህ በገቢያችን መጠን ወደ 10/90 መምጣት የምንፈልግም ካለን ወደ 10/90 መንግስት ለማስተናገድ ዝግጁ ነው። ዋናው ጉዳይ እዚህ ላይ መታየት ያለበት የቤቱ ዋጋ ከምን ከፍለው አቅም ጋራ አንድ ላይ መሄድ አለበት። ይሄን ስንል አንድ ነገር የተከበረው ምክር ቤት እንዲረዳ የሚያስፈልገው ይሄ ቤት በሚገነባበት ጊዜ አጠቃላይ ካጠቃላይ ዋጋው 50% የሚሆነውን ዋጋ መንግስት በድጎማ ሸፍኗል። እነዚህ በቅርቡ ያስተላለፍናቸው ቤቶች 16 ቢሊዮን ነው አጠቃላይ ወጪያቸው። 7.5 ቢሊዮን ወጪ መንግስት የሸፈነው ነው። እነዚህ ተመሳሳይ ቤቶች በግል ባለሀብቶች የተሰሩ ተመሳሳይ ቤቶች ባለ 3 መኝታ ባለ 2 መኝታ በከተማ የሚሸጡበት ዋጋ አሁን መንግስት ካስተላለፈው ዋጋ በአምስት እጥፍ ነው የሚበልጠው። ስለዚህ ይሄ የቤት ፕሮግራም በከፍተኛ ደረጃ ህዝቡን የሚጠቅም መንግስት በከፍተኛ ድጎማ የሚሰራው የቤት ፕሮግራም እንደሆነ ታውቆ ነገር ግን በማስተላለፍ ዙሪያ በቁጠባም ከአቅም ጋር የተገናዘበ የቤት ምርጫ በማድረግም በመሳሰሉት ያለውን ጉድለት ቁጭ ብለን መፍታት የሚጠይቀን ይሆናል። ከዛ ባሻገር አብዛኛው ይሄ ችግር የተፈጠረበት አካባቢ በመንዳይበት ጊዜ ከመንግስት ሰራተኛ ጋር የተገናኘ ነው። በዘንድሮ አመት እንደምታስታውሱት የመንግስት ሰራተኛው ልዩ ተጠቃሚ እንዲሆን በማስፈለጉና በመወሰኑ ምክንያት 20% የሚሆኑ የቤቶቹ ድርሻ መንግስት ሰራተኞች ብቻቸውን እጣ እንዲያወጡ ነው የተደረገው። ከዚህ አኳያ በርካታ የመንግስት ሰራተኞች ይሄ እጣ ደርሷቸዋል። ስለዚህ ይሄ እጣ የደረሳቸው የመንግስት ሰራተኞች ቤቱን ለባለሀብቶች እንዳያስተላልፉ ለማድረግ ምን ማድረግ አለብን የሚለው ቁጭ ብለን መስራት የሚገባን ይሆናል። ሌሎቹ የህብረተሰብ ክፍሎችም በተመሳሳይ መንገድ። ስለዚህ ውስጡን በአግባቡ ከመፈተሽ ይልቅ ዋጋው በስቷል የሚለው ነገር ተገቢ ምክንያታዊ አይደለም። ዋጋው በተመሳሳይ ትሬንድ ነው እየጨመረ የመጣው። ይሄም የሆነበት ዋናው ምክንያት አምና የነበረው የጉልበት ዋጋና ዘንድሮ ያለው የጉልበት ዋጋ አንድ አይደለም። አምና 16 ብር ይከፈለው የነበረው ጉልበት ዋጋ ዘንድሮ 18 ብር ነው የሚከፈለው። ስለዚህ የሁለት ብር ጭማሪ ማለት ነው። በተመሳሳይ የቤቶቹም ዋጋ የሁለት ብር ጭማሪ ተደምሮ ያመጣል ማለት ነው። በተመሳሳይም እንደዚሁ ሌሎች አቅርቦቶች እንደዚሁ ደግሞ ዋጋቸው የቀነሱ ግብአቶች በሚኖሩበት ጊዜ በተመሳሳይ መጠን ደግሞ ዋጋቸው ይቀንሳል። ስለዚህ በዚህ መሰረት የሚፈጸም እንደሆነ ታሳቢ ቢደረግ ጥሩ ነው የሚል አስተያየት አለኝ። ሁለተኛው የቀረበው ጥያቄ
ከፈጣን እድገታችን ጋር ተያይዞ የዋጋ ግሽበትን በተመለከተ ከባጀቱ ጋር ተያይዞ የተነሳው ጥያቄ ነው። ከዚያ አኳያ ባጀታችን በ20 በመቶ ማደጉ ብቻውን የዋጋ ግሽበት የሚያመጣ አይደለም። ባጀታችን ቢኖር ከዚህም በላይ ሊያድግ የሚችልበት እድል አለ። ዋናው ጉዳይ የባጀት ጉድለት ብለን የምናስቀምጠው አለ። ይሄ የባጀት ጉድለት ብለን የምናስቀምጠው ከአጠቃላይ አገራዊ ምርት ወይም ጂዲፒ ከሶስት በመቶ በላይ መብለጥ የለበትም ነው። ከዚህ አኳያ የተከበረው ምክር ቤት እንደፈተሸው ይሄ የባጀት ጉድለት ብለን ያስቀመጥነው አሁንም ከሶስት በመቶ በታች ነው። ያስከውነ ድረስ በገበያ ውስጥ የዋጋ ግሽበት አይፈጥርም። ይሄ ዓለም አቀፍ ልምድ ነው፣ ተመክሮም ነው፣ በአገራችንም እስካሁን ድረስ የመጣንበት ነው። ሁለተኛው ይሄንንም ቢሆን የዋጋ ግሽበቱን የምንሸፍንበት መንገድ ነው። ብሔራዊ ባንክ ገንዘብ በማተም ይሄን ዋጋ ግሽበት ከሸፈነ ወይም የባጀት ጉድለት ከሸፈነ አማራጩ ወይም የፖሲቢሊቲው የዋጋ ግሽበትን የመጨመር ጉዳይ ተጨማሪ ገንዘብ ወደ ኢኮኖሚ ውስጥ የሚገባ ከመሆኑ ጋር ተያይዟል። ስለዚህ ይሄንን የምንሸፍንበት መንገድ በማተም ሳይሆን በገበያ ውስጥ ካለ ገንዘብ ውስጥ እንዲሆን የማድረጉ ጉዳይ ነው። በኢኮኖሚ ውስጥ የተንቀሳቀሰ ካለ ገንዘብ ውስጥ ይሄን የምንሸፍን ከሆነ የዋጋ ግሽበቱ የሚቀሰቀስበት ሁኔታ አይኖርም። ከዚህ አኳያ በጥንቃቄ የተሰራ ባጀት እንደመሆኑ መጠን የዋጋ ግሽበትን ያስከትላል ተብሎ አይወሰድም። በሌላ በኩል ግን ዋጋ ግሽበት በባጀት ጉድለት ብቻ አይደለም የሚመጣው። የዋጋ ግሽበት የሚመጣባቸው መንገዶች የተከበረው ምክር ቤት በተከታታይ ባደረግናቸው ውይይቶች የሚያውቋቸው እንደሆኑ ማረጋገጥ ይቻላል። ከዚህ አኳያ አንደኛው ትልቁ በአቅርቦትና ፍላጎት መካከል ያለ አለመጣጣም የሚፈጠረው ነው። የሀገራችን አብዛኛው ወጪ በተለይም ደግሞ የከተሞችና የመንግስት ሰራተኛው አነስተኛ ገቢ ያላቸው ህብረተሰብ ክፍሎች ዋና ወጪያቸው ከምግብ ጋር የተያያዘ ነው። ስለዚህ የተረፈረፈ የምግብ ሁኔታ እንዲኖር በማድረግና የምግብ ምርት በገበያ በትርፍ እንዲኖር የማድረግ ጉዳይ ነው። ከዚህ አኳያ የያዝናቸው ስትራቴጂዎች ምግብን በከፍተኛ ደረጃ ወደ ገበያ እንዲገባ ለማድረግ የአርሶ አደሩን ምርት እና ምርታማነት የመጨመርና የያዝነውን የማስፋት ስትራቴጂ አጎልብቶ የመሄድ ነው። እዚህ ላይም የሰራቸው ስራዎች ውጤቶች አስገኝተውናል። በምንፈልገው ልክ የምግብ ምርቶችን በእጥፍ ማሳደግ ባንችልም ነገር ግን ቀላል ባልሆነ ደረጃ ምርቶች አድገዋል። ይሄ በራሱ በየአመቱ የዋጋ ግሽበቱ የተረጋጋ እንዲሆን ያደረገ መጥቷል። ከዛም ባሻገር በጊዜያዊነት መንግስት ከውጪ የሚያስገባቸው ይሄንን ክፍተት ለመሙላት የሚሰራቸው ስራዎች አሉ። ከዚህ ጋራ ተመጣጥኖ እንግዲህ የዋጋ ግሽበታችን በአንድ አሃዝ ተገድቦ እንዲቆይ ተደርጓል። አሁንም በዛ ደረጃ ነው ያለው። ነገር ግን በተለያዩ ምክንያቶች የሚፈጠሩ ኢኮኖሚስቶች የኤክስፔክቴሽን የሚፈጥራቸው የሚላቸው ጉዳዮች አሉ። ለምሳሌ ባለፈው በ2007 የምርጫ ወቅት የተለያዩ ማደናገሪያዎች በመፈጠራቸው ምክንያት አንዳንድ ሰዎች ፈጥነው ከገበያ ያለውን እቃ ገዝተው ለማከማቸት የሞከሩበት ሁኔታ ነበር። ከዚህ ጋር ተያይዞ የበርበሬ፣ የምስር የመሳሰሉት ዋጋቸው ከፍ እንዳለ ይታወቃል። እነዚህ ነገሮች ጊዜያዊ ናቸው። ይሄ ነገር በሚረጋጋበት ጊዜ ወደ ቦታቸው የሚመለሱ ናቸው። ስለዚህ እነዚህ ጊዜያዊ ጉዳዮችንም ተከታትለን ወደ ቦታቸው እንዲመለሱ ማድረግ ይጠይቀናል። ይሄ የሆነበት ዋናው ምክንያት ዋና ምስር አምራች የሆነው ኦሮሚያ ክልል ውስጥ ለማጥናት ሞክረን ነበር። ምስር ምርቱ አልቀነሰም። ምስር ምርቱ ባልቀነሰበት ሁኔታ ዋጋው የሚጨምርበት ምክንያት እነዚህ ኤክስፔክቴሽኖች የፈጠሩት ጉዳይ ነው። ስለዚህ እነዚህንም የዋጋ ሁኔታዎች የተለያዩ ስልቶች በመጠቀም ማረጋጋት የሚገባን ይሆናል። በተመሳሳይ በበርበሬና በአትክልትና ፍራፍሬ በመሳሰሉት ላይ ያሉ የዋጋ ግሽበቶችንም ተከታትለን የማስተካከል ጉዳይ ይሆናል። በአጠቃላይ ግን የዋጋው ቅርጫት ውስጥ ተደምሮ በሚታይበት ጊዜ በሲንግል ዲጂት ወይም በአንድ አሃዝ ተገድቦ በአጠቃላይ ኢኮኖሚውን ጤናማ ማድረግ ችሏል። ግን ከየ ሰብሎቹ አይነት
በሚመረመርበት ጊዜ የዋጋ ግሽበት ያለባቸው ዋጋ የጨመረባቸው ሰብሎች እንዳሉ ይታወቃል። እነዚህ ሁሉ ጊዜ የተከታተልን የተዋጋን የንግድ ስርዓቱንም ተወዳዳሪ ያደረግን ለማስተካከል ጥረት ማድረግ ያለብን እንደሆነ በዚህ አጋጣሚ ለማብራራት ፈልጋለሁ።